አበባ ሁለተኛው ታላቁ የጎዳና ላይ ኢፍጣር ፕሮግራም ተካሂደ። በመላው የእስልምና ሃይማኖት ተከታዩ ዘንድ የሚጾመው ታላቁ የረመዳን ጾም ከገባ ቀን ጀምሮ በተለያዩ የኢትዮጵያ ክፍሎች በበርካታ ከተሞች ትላልቅ የጎዳና ላይ ኢፍጣር ስነ ስርዓቶች ሲካሄዱ ሰንብተዋል። ከኢድ አልፈጥር በዓል በፊት በመጨረሻው ሳምንት በአዲስ አበባ ከተማም ታላቅ የጎዳና ላይ ኢፍጣር ተካሂዷል። በዚህ ታላቅ የኢፍጣር መርሃ ግብር ላይም ከተለያዩ ቦታዎችና ሃይማኖቶች የተጋበዙ በርካታ እንግዶች ከህዝብ መመኑ ጋር ማዕድ በመጋራት አንድ ላይ አፍጥረዋል። አንዲት እናት አራት ልጆችን በሰላም ተገላገለች። ኗሪነቷ በኦሮሚያ ክልል ሰሜን ሸዋ ዞን ሙክጥሪ ከተማ የሆነች ቃልኪዳን መልካ የተባለች አንዲት እናት የእርግዝና ክትትሏን በጳውሎስ ሆስፒታልና በሙክጥሪ ሆስፒታል ስትከታተል የቆየች ሲሆን ሚያዝያ 17 ቀን ከምሽቱ 3 ሰዓት ላይ አራት ልጆችን በሰላም መገላገሏን የሙክጥሪ ከተማ ሆስፒታል ተናግሯል። የሆስፒታሉ ሕክምና ባለሙያዎች እናቲቱም ሆነ አራቱም ጨቅላ ህጻናት ምንም አይነት የጤና እክል እንዳያጋጥማቸው ከፍተኛ ጥረት አድርገው በመጨረሻም ተሳክቶላቸዋል። እናቲቱ ህጻናቱን የማሳደግ ኢኮኖሚያዊ ጫና እንዳያጋጥማት ዜጎችና የሚመለከታቸው አካላት የተቻላቸውን ድጋፍ እንዲያደርጉም ተጠይቋል። የሲዳማ ብሔረሰብ ዘመን መለወጫ በዓል የሆነው የፍቼ ጨምበላላ በዓል በሐዋሳ ከተማ በድምቀት ተከበረ። የኮቪድ-19 ወረርሽኝ በኢትዮጵያ ከተከሰተ ወዲህ እንዲሁም የሲዳማ ህዝብ በክልልነት ከተደራጀ ወዲህ ለመጀመሪያ ጊዜ የሲዳማ ብሔር ዘመን መለወጫ በዓል በአደባባይ ተከብሯል። በዓሉ እጅግ በጣም በርካታ ታዳሚዎችና ጥሪ የተደረገላቸው እንግዶች በተገኙበት በሶሬሳ ጉዱማሌ በድምቀት ተከብሯል። የሲዳማ ህዝብ በፍቅርና በሰላም አመቱን ላሻገረው ፈጣሪ በሶሬሳ ጉዱማሌ በመገኘት ከጥንት ጀምሮ በዓሉን በተለያዩ ክዋኔዎች ሲያከብር ቆይቷል። በዓሉ ለሚቀጥሉት 15 ቀናቶችም በክልሉ የተለያዩ አካባቢዎች ይከበራል። ቡሳራ የተሰኘ ትልቅ የወጣቶች መዝናኛ ስፖርት በኢትዮጵያ ሊጀመር ነው። የቡሳራ ሻምፒዮና የወጣቶችን ተሳትፎ ለማበረታታትና የሥራ ዕድልን ለመፍጠር እንዲሁም ውጤታማና ጤነኛ የሆነ ዕውቀትና ክህሎትን ያማከለ የማህበረሰብ ትስስር መድረክን ለማጎልበት ዓላማ አድርጎ በየዓመቱ የሚካሄድ ውድድር ነው። ይህ ውድድር ለወጣቶችና ለህብረተሰብ አስደሳች ጊዜ ማሳለፊያ እንዲሆን በስምንት ነገዶች በአራት የፍልሚያ መድረኮች ብዙዎች የሚጫወቱትን ጆተኒ በአፍሪካን ወጣቶች የተፈጠረውን አዲሱን ስልታዊ ጨዋታ ወይንም ቡሳራ በዲጂታል መልክ እንደገና የተሰራው ባህላዊ የአፍሪካ ጨዋታን ወይንም ገበጣን ተወዳጁን ፑል ለሚጋጠሙ ተጫዋቾች አቅምን ማሳያ መድረክ ሆኖ ያገለግላል ብሏል። በዚህ ውድድር ላይ ለመሳተፍ የሚፈልጉ ማንኛውም ሰው በ0969140738 ላይ መመዝገብ እንደሚችሉም ገልጸዋል። አንጋፋው አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት ተለየች። በፈታኒ በአያስቅም በ300,000 በትህትና በተቆለፈበት በዓለሜ በወደዋዊ ሰርቁና በሌሎችም እጅግ በርካታ ፊልሞችና አጫጭር ሲትኮም ድራማዎች ላይ በመስራት በኢትዮጵያ ኪነ ጥበብ ዘርፍ ውስጥ ጉልህ ድርሻን የተጫወተችው አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት መለየቷ ተሰምቷል። አርቲስት ዘነቡ ገሰሰ የኪነ ጥበብ ስራን በራስ ቲያትር አንድ ብላ የጀመረች ሲሆን በቅድሚያ በተወዛዋጅነት ኋላም ደግሞ ወደ ቲያትር ክፍል አምርታለች። በአጃቢ ድምፃዊነትም የተሳተፈችባቸው ስራዎች በርካቶች ናቸው። እጅግ በርካታ ፊልሞች ላይም የተሳተፈችው አንጋፋው አርቲስት ዘነቡ ገሰሰ ትህትና በተሰኘው ፊልም የጉማ አዋርድ ረዳት ተዋናይነት ሽልማትም ማግኘት ችላለች። አርቲስት ዘነቡ ገሰሰ በጡት ካንሰር ህመም ምክንያት ከዚህ ዓለም በሞት መለየቷ የተሰማ ሲሆን አርቲስቷ የሁለት ወንድና የሁለት ሴት ልጆች እናት እንደነበረችም ተገልጿል። የአርቲስት ዘነቡ ገሰሰ ስርዓተ ቀብርም ሚያዝያ 17 ቀን 2014 ዓ.ም ቡልቡላ መድኃኔዓለም ቤተክርስቲያን ተፈጽሟል። በርካታ ከዋክብቶችን በማፍራት የሚታወቀው አሜሪካን አይዶል 20ኛ ምዕራፉ ላይ ደርሷል። ውድድሩ እጅግ አጓጊ ምዕራፍ ላይ የደረሰ ሲሆን ከዚህኛው ምዕራፍ በፊት ከነበሩት 20 ተወዳዳሪዎች ውስጥ 6 ተወዳዳሪዎች ተቀንሰው የተቀሩት 14 ተወዳዳሪዎች ወደ ቀጣይ ዙር ማለፋቸውን አረጋግጠዋል። ሰኞ ምሽት በተካሄደው የዘፈን ውድድር ላይም ተወዳዳሪዎቹ በዳኞች የተመረጠላቸውን ዘፈኖች አቅርበዋል። የሰኞ ትዕይንት ለመጀመሪያ ጊዜ ዳኞች የወዳጅነት ፉክክር ሲያደርጉ ዳኞች እያንዳንዳቸው ማንነታቸው ሳይገለጽ ለእያንዳንዱ ተወዳዳሪ ዘፈን መርጠዋል። ተወዳዳሪዎቹ የቀረበላቸውን ሙዚቃዎች የትኛው ዳኛ እንደመረጠው ሳይነገራቸው በራሳቸው መምረጣቸው መድረኩን አዝናኝና በዳኞች ዘንድ ፉክክር የፈጠረ አድርጎት ነበር። በቀጣዩ የውድድር ምዕራፍ 11 ተወዳዳሪዎች ከዛም 2 ተወዳዳሪዎች በመድረኩ የሚቆዩ ሲሆን ሉክ ብራይን እና ኬቲ ፔሪ ቀጣዮቹን ምዕራፎች በዳኝነት የሚመሩት ይሆናል። እውቁ የሆሊውድ ተዋናይ ሃሪ ኔሊክስ ዊል ስሚዝ ክሪስ ሮክን መድረክ ላይ በመምታቱ በዚህ ዓመት በኦስካር ስነ ስርዓት ላይ ያሳየውን ባህሪ ለማስተካከል የራሱን የምርጥ ተዋናይነት የኦስካር ሽልማት በገዛ ፍቃዱ መመለስ አለበት ሲል ተናገረ። በሞሽን ፒክቸር አካዳሚ በተደረገው ዓመታዊ የኦስካር ሽልማት ስነ ስርዓት ላይ በምርጥ ወንድ ተዋናይነት ዘርፍ ያሸነፈው አንጋፋው ተዋናይ ዊል ስሚዝ በዕለቱ መድረኩን ሲመራ የነበረውን ክሪስ ሮክን በጥፊ መምታቱ በሰፊው መነጋገሪያ የነበረ ጉዳይ ነበር።
በተለያዩ የሆሊውድ ፊልሞች ላይ በመሪ ተዋናይነት ሲጫወት የምናውቀው ሃሪ ኔሊክስም የ53 ዓመቱ ዊል ስሚዝ የሰራውን ጥፋት ከባድነት ሊረዳው ይገባል ሲል በማህበራዊ ትስስር ገጹ ላይ ጽፏል። በሞሽን ፒክቸር አካዳሚ ላይ በነበረው የኦስካር አዋርድ ያጋጠመውን ውርደት በቀላሉ ማስተካከል አይቻልም። ስለዚህ ያለው ብቸኛ ተስፋ የምርጥ ተዋናይ ሽልማቱን በፍቃደኝነት መመለስ ነው ሲል በይፋ ተናግሯል። ድርጊቱን የፈጸመው ዝነኛው ተዋናይ ዊል ስሚዝም ይህንን ተግባር የፈጸመው ስለ ግል ሕይወቱና ስለ ባለቤቱ አላስፈላጊ ወሬዎች በመድረኩ ላይ በማንሳቱ መሆኑን ገልጾ በይፋ ይቅርታ መጠየቁን የምናስታውሰው ተግባር ነው። አሜሪካዊው ቢሊዮነር ኤለን ማስክ ትዊተርን በ44 ቢሊዮን ዶላር ለመግዛት ተስማማ። አሜሪካዊው ቢሊዮነር ኤለን ማስክ የትዊተርን ኩባንያ ለመግዛት መስማማቱን ሮይተርስ ዘግቧል። ቢሊዮነሩ ኤለን ማስክ ትዊተር የተሰኘውን ማህበራዊ ሚዲያ በ44 ቢሊዮን ዶላር ለመግዛት ውል የፈጸመ ሲሆን ይህም በሚሊዮን የሚቆጠሩ ተጠቃሚዎችና በዓለም የፖለቲካ መሪዎች የተመራው ትዊተር በዓለም ቁጥር 1 ባለጸጋ እጅ እንዲያዝ አድርጎታል። በፎርብስ መጽሔት መረጃ መሰረት 273.6 ቢሊዮን ዶላር የሚገመት የተጣራ ሀብት ያለው ኤለን ማስክ የዓለማችን ቁጥር 1 ባለጸጋ ነው። ይህም በዋነኝነት የኤሌክትሪክ ተሽከርካሪ አምራች በሆነው ቴስላ ባለው ድርሻ እንዲሁም ስፔስኤክስ በተባለው የኤሮስፔስ ድርጅት መሆኑ ተዘግቧል። ነፃ ንግግር የዲሞክራሲ መሰረት ነው። ትዊተር ደግሞ ለሰው ልጅ የወደፊት ህይወት ወሳኝ ጉዳይ የሚከራከሩበት ዲጂታል ከተማ አደባባይ ነው ሲል ኤለን ማስክ ስምምነቱን ይፋ ባደረገበት መግለጫ አስታውቋል። በተጨማሪም ትዊተርን አዳዲስ ይዘቶች በመጨመር ማሻሻል እንዲሁም ትዊተርን የአልጎሪዝም ክፍት በማድረግ መተማመንን ለመጨመር አይፈለጊና ሐሰተኛ አካውንቶችን በማስወገድና የሁሉንም ሰው ደህንነት በማረጋገጥ ትዊተርን ከምንጊዜውም በላይ የተሻለ ማድረግ ፈልጋለሁ ሲል ተናግሯል። ትዊተር ትልቅ አቅም አለው። ይህንንም አቅም ለማሳየት ከኩባንያውና ከተጠቃሚው ማህበረሰብ ጋር ለመስራትም እጠብቃለሁ በማለት አስረድቷል። ትዊተር በይዘቱ ከፖለቲከኞችና ከተቆጣጣሪዎች ላይ ከፍተኛ ጫና እያሳደረ ባለበትም ወቅት ነው ኤለን ማስክ ይህን የተናገረው። የዓለማችን ባለትልቅ ዕድሜዋ ሴት ከዚህ ዓለም በሞት ተለየች። ጃፓናዊቷ ዕድሜ ጠገብ አዛውንት ኬን ታናካ በ119 ዓመቷ ከዚህ ዓለም በሞት ተለይታለች። ጊኒስ ወርልድ ሪከርድስ ከዛሬ 2 ዓመት በፊት እንደ አውሮፓውያን አቆጣጠር በ2019 ዓ.ም ባለትልቅ ዕድሜዋ ሴት በማለት መዝግቧት የነበረ ሲሆን ባሳለፍነው ማክሰኞ ባደረባት ህመም ምክንያት ሕይወቷ ማለፉን በድረገጹ ላይ ተናግሯል። በዚህ ዓመት መጀመሪያ ላይ ታናካ በትዊተር ገጿ ላይ ለተከታዮቿ መልእክት በማስተላለፍ 119 ዓመት የልደት በዓሏን አክብራለች። እንደ ጊኒስ አባባል እድሜ ጠገባ ታናካ የተወለደችው እንደ አውሮፓውያን አቆጣጠር ጥር 2 ቀን 1903 ዓ.ም ሲሆን በተለይም በብራይት ወንድማማቾች በዓለም ለመጀመሪያ ጊዜ ከተሰራችው የሞተር አውሮፕላን ጋር እድሜዋን እኩል ያደርጋል ብለዋል። እኚህ እድሜ ጠገባ አዛውንት በ18 ዓመታቸው ከጋብቻቸው ቀን በፊት አይተውት እንኳን ከማያውቁት ሰው ጋር ትዳር የመሰረቱ ሲሆን በዚህ ትዳርም 4 ልጆችን አፍርተውበታል። በዓለም ዙሪያ ሰዎች አስበውም ይሁን ሳያስቡት ባደረጉት ነገር ተፈጥሮ በቸረቻቸውም ወይም ራሳቸው ሆን ብለው ባበጃጁት የሰውነት አካላቸው የዓለም ህዝብን ቀልብ ለመሳብና በዓለም ዙሪያ ለመታወቅ የሚያደርጓቸው ያልተለመዱ ነገሮች ከቅርብ ጊዜ ጀምሮ እየተለመዱ መጥተዋል። አንዳንድ ጊዜም ደግሞ ያልተለመዱና ከባድ ተግባሮችን ለመፈጸም በሚጥሩበት ወቅት ሕይወታቸውን እስከ ማሳጣት ድረስ የሚያደርስ አደጋ ይደርስባቸዋል። ብሎላቸው ያሰቡት ከተሳካና ማንም ሊያደርገው የማይችለውን ነገር ካደረጉ በጊኒስ ቡክ ኦፍ ወርልድ ሪከርድስ ላይ ተመዝግበው በዓለም ዙሪያ ታዋቂ ይሆናሉ። በዚህ ሳምንት ጊኒስ ቡክ ኦፍ ወርልድ ሪከርድስ ከወደ ብራዚል ማንም ሊሞክረውን የማይችለውን ተግባር ሞክሮ የተሳካለትን አንድ ግለሰብ በመዝገቤ ላይ አስፈርያለሁ ይለናል። ራፋኤል ብራዲ የተሰኘ ብራዚላዊ ግለሰብ ከመሬት 1901 ሜትር ከፍታ ላይ በሚንሳፈፉ ሁለት ባሎኖች ላይ በተዘረጋ ቀጭን ገመድ ላይ የተሳካ ጉዞ አድርጓል ይለናል ጊኒስ ቡክ ኦፍ ወርልድ ሪከርድስ። ግለሰቡ ይህንን ፈታኝና ለሕይወቱ አደጋ የሆነውን የገመድ ላይ እርምጃውን የሚያሳየውን ምስል በኢንስታግራም ገጹ ላይ በለቀቀው በ30 ደቂቃ ጊዜ ባልሞላ ጊዜ ውስጥ ከ67,000 በላይ ሰዎች ተቀባብለውታል። ከዚህ ቀደም የአየር ላይ የገመድ ጉዞ ሪከርድ ጃክ ቴለስ በተባለው እንግሊዛዊ ግለሰብ በ1490 ሜትር ከፍታ ላይ በመጓዝ ተይዞ እንደነበረ ያገኘነው መረጃ ያሳያል። እውቁ አሜሪካዊ ስታንዳፕ ኮሜዲያን እና ተዋናይ ጊልበርት ጀርሜይ ባሳለፍነው ሳምንት ከዚህ ዓለም በሞት ተለይቷል። በበርካታ ፊልሞቹና በአዝናኝ የመድረክ ስራዎቹ ላይ የምናውቀው ጊልበርት ጀርሜይ ባደረበት ህመም ምክንያት ላለፉት 9 ወራት ያህል ሕክምና ሲከታተል ቢቆይም ባሳለፍነው ሳምንት መጨረሻ በተወለደ በ67 ዓመቱ ሕይወቱ ሊያልፍ ችሏል። ጊልበርት ጀርሜይ በተለያዩ ዓለም ክፍሎች እየዞረ ከሚያዘጋጃቸው የስታንዳፕ ኮሜዲ ስራዎቹ በዘለለ በጁራሲክ ወርልድ፣ ላስት ሪዞርት፣ ኦሊምፒቲ፣ ሃይ ፋይፍ እና ሌሎችም በርካታ የሆሊውድ ፊልሞች ላይ አስደናቂ የትወና ብቃቱን አሳይቷል። የተዋናዩ ቤተሰቦች በትዊተር ገጻቸው የተሰማቸውን ሐዘን በመግለጽ ጊልበርት ጀርሜይ ለልጆቹና ለቤተሰቡ መልካም አባት እንደነበረና የሁለት ወንድ ልጆች አባት እንደነበረ ተናግረዋል።